አንተ ብላክ በሚሆን በአፍ በወልድ በመንፈስ ቅዱስም ሰላም ላችኋለሁ የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ቆያችሁ እንደምን አላችሁ ሁሉን የሚችል አምላክ ከበምስካና ይግባ እንግዲህ ስለሰጠነና ስላከበረ አምላካችን የተመሰገነ ይሁን የተወደዳችሁ እግዚአብሔር ልጆች በዚህ በጾም በዚህ በሱባኤ ወደ ግሪክ ሀገር ጉዞ አዘጋጅተናል አንድ 3 ወር አለ ሰኔ ላይ ነው ወደ ግሪክ ሀገር ለመሄድ ምናስበው የራፔና የግሪዛን ቤተሰቦች አንድ ላይ ሆነን በየምትችሉ ራፍት አርጋችሁ ብትመጡ ቅዱሳን መካናትን ብናይ በግሪክ ያሉትን የተቀደሱ ገዳማት ጳውሎስ አስተማረባቸው እና ተሰሎንቄ እና ቆላሲስን እና አቴንስን እንዲሁ ደሴተ ፍጥሞ ትልቁ ዮሐንስ ራእይ የተባለውን ራእይ እግዚአብሔር ጌታ ኢየሱስ ክርስቶስ ራሱን ገልጦ ያሳየበት ቦታ ገዳም እነዚህን ሁሉ አይተን መጣበት ጉዞ ነው እስቲ መትችሉ ሰዎች አሳውቁን 0911413380 ስልኬ ላይ እግዚአብሔር ልጆች እንግዲህ ዛሬ የምንማረው ፍቅር አንድ ሰው ፍቅር እንደያዘው በምን ያውቃል ወንዱም ሆነ ሴቷ ፍቅር እንደያዛት የፍቅር እንደያዘው የምናቀባቸውን አንዳንድ ምልክቶች ነው እና የመጽሐፍ ቅዱስ ላይ እንግዲህ በፍቅር የተያዘች ሴት በመሐሌ ምዕራፍ 2 ቁጥር 5 ላይ በፍቅሩ ተነድፈ ታመም ያለው ትላለች ስለዚህ ፍቅር ከጥንት ዘመን ጀምሮ በተለያዩ ዘመናት የተነሱትን ቅዱሳንንም እንደዚሁ ደግሞ ዓለማዊ ሰዎችንም አልፎ ተርፎ ደግሞ እግዚአብሔር ነው ጭምር ፍቅር ይዞት ፍቅር ስቦት እስከ ምድራችን እስከኛ ሰፈር ድረስ መጥቶ እኛን መልክ ተገልጦ በእሳችን ሆኖ ተሰቅሎልናልና የፍቅሩ ዋጋ የሚያስከፍለው ትልቁ ፍቅር የሚይዘው ፍቅር እንኳን እኛ እግዚአብሔርን ሳይቀር ይዞ ዋጋ እንዳስከፈለው እናውቃለን እናንተም ወይም እህቴ አንቺም ፍቅር እንደያዛችሁ የምታውቁበት በዚህ ፍቅር መነደፋችሁን የምትለዩባቸውን አንዳንድ ምልክቶች ነው የምንመለከተው የመጀመሪያው ምልክት ደጋግሞ ማሰብ ነው የወደደውን ደጋግሞ ያስባል ያለ ምክንያት በጣም ብዙ ጊዜ በተደጋጋሚ በአይምሮ ሲመላለስ ከሱ ጋር መሆን ስትናፍቂ ወይም ስትፈልጊ ድምፁ መስማት ስትፈልጊ እሱማ ማድረግ እንኳን ባትች ደጋግመሽ እያሰብሽው ስትወይ ስልክሽ በጠላ ቁጥር እሱ የደወለ ሲመስልሽ ኢሜልህን ቼክ ስታደርግ እሷ የላከችን ልመለት እንዳለ ቼክ ስታደርግ ሲመስልህ ወይም በተለያዩ በምትገናኝባቸው ሚዲያዎች በኩል ኢንቦክስ ውስጥ የእሷን ስም ማግኘት ስትመኝ አንዳንዴ እንቅልፍ እንቢ ብሎ ሲረዝምብህ ምናልባት ፍቅር ይዞ ሊሆን እንደሚችል ማየት ያስፈልጋል። ከዛ ውጭ በህልም አብዝተህ ስታያት ወይም ስታየው ይሄ በፍቅር የተነደፈ ልብ እንደያዝ እንዳለህ ወይም እንዳለሽ የምናቅበት መንገድ ነው። ሁለተኛው መንገድ ሁሉ ነገር እሱ ላይ ወይም እሷ ላይ ሲሆን እጅግ ያምርሃል። ሌሎች ሴቶች ቢያደርጉት መናድድህ ምንም የማይስብ ነገር እሷ ስታደርገው ግን ውበት ሆኖ ይታይሃል። ከሌላ ሴት ጋር ወይም ከሌላ ወንድ ጋር ስትሆን አጭሩ መንገድ ሩቅ ሲመስልሻል። ከሱ ጋር ስትሆኝ ግን ምናልባትም 42 ኪሎ ሜትር ብትሄጅ ምንም ላይመስልሽ ይችላል። በቃ በጣም ስለምትሳሽለት እና ውብ ሆኖ እንድታየው ስለምትፈልጊ ሁሉም ነገር አምሮ እሱ ላይ ይታይሻል ወይም ሁሉ ነገር እሷ ላይ አምሮ ይታያል። እንግዲህ እንዲያምር ያደረገው ስለሚያምር ሳይሆን ፍቅር ስለያዘ ወይም ስለያዘሽ መሆኑን ማወቅ ያስፈልጋል። ሶስተኛው በጣም አብስቶ መጨነቅ፣ ከራስን በላይ አንዳንዴ መጨነቅ። ቤቷ ድረስ በታክሲ ልትሸኛት ትችላለህ ወይም ቤቱ ድረስ አድርሰሽ ብትመለሽ ደስ ይልሻል። እውነት ለመናገር እንደ እናትም አንዳንዴ ያደርጋል። መንገድ ስትሻገር እያየ ተሻገር ያሰኝሻል። የጻል ልጅ አብሮሽ እንዳለ እስኪመስልሽ ድረስ ፍቅር ሞኝ ያደርግሻል። የበለጠ ጭንቀት
نسمى شارق شار ويمس حي وسكر السؤال اللي يثير ميتك أثي مسلو يتاي هل جان تلو عبطون رسيلا هل وندمي باتك على عالم لم يفتان وسلام مت متاتات شكر متودات اللي زمينا كاب سليم سلطة بس أجعل بعالم سرات خلو النجار السؤال راح تقول ده قطع السؤال والسؤال يقول أصلا لك ما السبب السن يقول ده بنيال بل وكما السبب አንስ አርብቻ ማየት ትጀምራለሽ ማለት ነው። እንግዲህ ሶስተኛው ጠለቅ ያለ ጭንቀት ሲሰማሽ ፍቅር ይዞሻል ማለት ነው እቴ ወይም ወንድሜ። ሌላው በተለይ ወንዶች ሌሎች ሴቶችን ማየት ያቆማሉ። ያው ብዙ ጊዜ የሚያዩት ወንዶች ናቸው በማየት የሚሰናከሉት የሚጎተቱት ወንዶች ናቸውና ያያቸው ሁሉ ባገባዋት እቺ የትሆን ይያልክ የምትል ሰው በቃ አይኖች ሁሉ ይሰበሰባሉ። አይምሮ ካላንዲት ልጅብስተቀር ሌላ ነገር ማስተፍ ታቆማለና በመጥል ላይ ፍጹም ጫማው ትጀምራለህ ማለት ነው። ከዚህ አንፃር ቴምልክ እንደዚሁ በጣም ሲሪየስ ሆኛለሽ ሊያናግርሽ የሚወክር ወንድ ካንቺ ጋር መሆን የሚፈልገው ወንድ ስልክሽ የሚጠይቅሽን ወንድ መታገስ አይቀጥሻል። ምክንያቱም አሁን አንቺ ፍቅር ይዞሻልና ልጁ እንኳን አጠገብሽ ባይኖር መታገስ ግን አትችይም ይሄን ስሜትና ሌላ ሰው ማየት ታቆማለሽ። እንግዲህ ይሄ የፍቅር አንዱ መገለጫ ነው። ሌላው ያቋም ለውጥ ማምጣት ነው። በጣም አስከራሚ ነገር ነው። በጣም ግጥ የሆኑ ወንዶች ፍቅር ሲይዛቸው ልምጥምጥ ሆነው ይቀየራሉ። እኔ ያልኩት ካልሆነ የሚል ወንዶች እሱ ያለችው ይሆን ወደ ማለት ይመጣሉ። ተመጣለህ ማለት ነው። አንቺም ልክ እንደዚህ እኔ ያልኩት ካልሆነ ብለሽ አገር ተጠብጪ ልጅ ፍቅር ሲይዝሽ ግን እሱ ባለው ብቻ ምትመሪ እሱ ያለው ነገር ሁሉ ትክክል ነው የሚምት ያንዳንዴ ትክክል ያለው ነው ሁሉ ትክክል ነው ብለሽ ምታስብ ይተወኛለሽ። እንግዲህ ያቋም ለውጥ እንድታመጪ ወይም እንድናመጣ የሚያስገድድ ስሜት ነገር ነው። ሌላው ብዙ ጊዜ ወርቅ ነው እምነት ወርቅ ነው ምንለው ነገር አለ አይደል? ነገር ግን ወርቅ ያፈቀርሽው ወይ ያፈቀርካት ልጅ ብቻ ትሆንባለች። ከጊዜ በላይ ከእምነት በላይ ከቤተሰብ በላይ ከምንም በላይ ከመታመነው ከአመለካከትም አንዳንዴ በላይ ትሆናል። በጣም በወንድ ላይ በሴት ላይ የሚኮራ አንድ ወላጅ ነበረኝና ነቃሪ ነው ገንዘብ አለው ምንም የነሃል ለፍቅር እጁን የማይሰጥ ከፈለገ ሊያገባ እንደሚችል የሚያስብ ትንሽ ጥምቀትም ያለበት ወድሜ ነበር። እና ለሱ ስራ ነው ወርቅ መርካቶም ዋል ነው እንጂ ሌላ ነገር ለሱ ትልቅ አይደለም። በኋላ ግን ከተወሰነ ጊዜ በኋላ ልም ብሎ ጠፋ። ለአንድ ወር ስራም ቦታ ጠፋ ከኛም ሰፈር ጠፋና ምን ሆነክ ምን ሆነና ብለን ስንጠይቅ ለካ ፍቅር ይዞት ነው። አይሽ ስራ ወርቅ ነው ጊዜ ወርቅ ነው የሚል ልጅ እሷ ወርቅ ናት ወደ ማለት መጥቶ ተቀይሮ አየ ነው። ይሄ በጣም አስገራሚው ነገር ነው። እና ሴቷም ሆነ ወንዱ ወርቃችን መቀየርበት አንደኛ ሁኔታ ፍቅር ሲዘን ነው። ሌላው ሰባተኛው ነገር ሁሉም ነገር ከሷ በኋላ ወይም ከሱ በኋላ ይሆናል ብለን እናስበው ነገር ነው። በህይወታችን ቅርብ የሚሰጣቸው ነገሮች ሁሉ በኋላ ይሆናሉ። ለምሳሌ ቤተ ክርስቲያን መሄድ ወይም ጧት ተነስቶ መጸለይ ሳይሆን ጧት ተነስቶ መደወል ከዛው ከደወልክ በኋላ ነው የምትጸልይ። ሰላም ሲሰማ እሷን አውርተ ተደውሎ ተጸልያለ ከእግዚአብሔርም በኋላ ተወነባለች ማለት ነው። ከእግዚአብሔርም በኋላ ይሆንብሻል። ጸልየሽ እግዚአብሔርን ሐሳብ ከመጠየቅ ይልቅ በሱ ሐሳብ መመራት ቀድመሽ በችግር ውስጥ ቀድመሽ ታማክሪያለሽ። ሁሉ ነገር ሁለተኛ ይሆንብሻል። ከቤተሰቦች ጓደኞችሽ ፊት ለፊት ከምታደርጊው ከስራሽ ለስራሽ ካለሽ ታማኝነት ሁሉ በላይ የፍቅርሽ ወይም የፍቅር ቦታው አንቲዝና ተቀመጣለች። ይሄ እንግዲህ ፍቅር ሲዘን መጾነ ፍቅር ሲዘን ስንታመም እናደርገው ነገር ነው። ሌላው ምናቀዳቸው ቅዶች ምናለማቸው ግቦች ሁሉ መሰረት የሚያደርጉት ያፈቀድናት ልጅ ያፈቀድነው ወንድ ይሆናል። ሁሌ በምናቀደው ነገር ውስጥ እሷ ትሆናለች ወይ እሱ ይኖራል። ጉዞ ስታስብ ከሷ ጋር ስለሚታስባለ ከተማ ስትቀየሪ ከሱ ጋር ስለመቀየር ታስቢያለሽ። ውጭም ካለሽ ኢትዮጵያ ስለመምጣት እሱ ኢትዮጵያ ካለ ወይም ደግሞ እሱ አረብ ሀገር መጥቶ ቢሰራት ያለሽ እቅዶቻችሁ ሁሉ ያፈቀሩትን ሰው መሰረት አድርጎ ይሆናል። ውሳኔዎችም በዛው ልክ ቅርብቻ ሳይሆን ውሳኔም ጭምር
ያፈቀሩትን ሰው ሞልጭ ያሱ ነው ወደ ትዳር የሚያመጣ እንዲያነቱ ያቋም እና ይወሰነ ነገር ነው ወደ ትዳርና ወደ መቃባት የሚያመጣ ያው መጨረሻ ላይ ግን ማጠቃለያው የህይወታችን ምራፍ እስከተሆን ድረስ ጠንካራ እንላለን አንድ ሴት እነዚህ ሁሉ ድርጊቶች አድርገህላት ደግሞ አግብታት እንድትኖር አብራሃት እንድትኖር ተወስናለ ያው ወንድ ልጅ ቶሎ ብሎ ለማግባት አይወስንም በጣም ዝግብ ብሎ ነው ግን ፍቅር ሲይዘው ሲታመም በዚህ ልክ ሲሆን ፈጽሞ ፍቅሩ አልመጋባትል አይከለክ እንደም ጨላሹ ታገብኛለሽ ብሎ ሊመረከክ እንዲችል ያደርገዋል እሷም ልክ እንደዚሁ የህይወቷ ምራፍ በሱ ለመቋጨት ተወስናለች እና ሚስቱና ልጆቹ እናት ለመሆን ተሞክራለች እንግዲህ ይሄ ብዙ ጊዜ ፍቅር በፍቅር ለታመሙ ሰዎች የታመሙ ሰዎች ምልክቶች ናቸው እንጂ እነዚህ ምልክቶች ሳይአልፉ የሚጋቡ ሰዎች አሉ እነዚህ ምልክቶች ሳይአልፉ ተጋብተው እድሜ ልክ የሚቆይ ደግሞ ትዳር የሚይዙም ሰዎች አሉ ፍቅር በመላመድ እንደሚመጣ ይታወቃል ግን አንዳንድ ጊዜ ቀደም ብሎ በስሜት የሚከሰተው ፍቅር በዚህ መልክ መጥቶ ሊሆን ይችላልና ራሳችሁን ማየት ነው አንዳንዴ ከነዚህ ሁሉ ተማልቶ ሊያኖሩ ይችላሉ ጨምረውም ይገኛሉ ቀንሰውም ሊገኙ ይችላሉ ያም ግን ፍቅር አይደለም ማለት አይደለም ኖርማል ሆኖ ምንም ነገር ሳይኖር እንኳን ጥሩ ስሜት የተሰማማ ተጋብተን በጣም የተፋቀሩ ሰዎች መሆንም የምንችልበት እድል ስላለ ይህን ከግምት ውስጥ አስገቡ እግዚአብሔር ባርካችሁ የሰማነውን በልቦናችን ይጻፍልን ትምህርቱን አካፍሉት እስቲ ባርካችሁ ወጣቶች እንዲሰሙት ሼር አድርጉት እግዚአብሔር ባርካችሁ ከሳሽ እናፍቀባ መንሰላም